በትግራይ ህዝብ ላይ በተከፈተው ጦርነት ሳቢያ የተዛባው የትግራይ የንግድ ስርዓት ወደ ነበረበት ለመመለስ ታቅዶ የትግራይ የንግድ እንቅስቃሴ ለቀጠናዊ ሰላም በሚል መሪ ቃል በተዘጋጀው መድረክ የፌደራልና የትግራይ መንግስት ከፍተኛ አመራሮች ተጋባዥ እንግዶች በተገኙበት በመቀለ ከተማ የፓኔል ውይይት ተካሂዷል። በውይይት መድረኩ የተገኙት የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ በትግራይ የነበሩ የልማት አሸራዎች ዳግም ለመገንባት ሁላችን በጋራ ማልማት አለብን ያሉ ሲሆን እንደ ንግድና ቀጠናዊ ትስስር ሚኒስትር ከትግራይ ጊዜያዊ አስተዳደር ጋር በመሆንና ከሚመለከታቸው የንግድ አካላት በመተባበር ትግራይ ወደ ነበረበት የንግድ እንቅስቃሴ እንዲመለስ የቦክላችን አስተዋጽኦ እናበረክታለን ሲሉ ገልጸዋል። በጦርነት የተጎዱ አካባቢዎችን ከማገዝ አንጻር እንደ ንግድና ቀጠናዊ ትስስር ሚኒስቴር ከክልሉ ጊዜያዊ አስተዳደር ጋር በመሆን የተጀመሩ ጅምር ስራዎች አሉ። እነሱን አጠናክረን አስፍተን የምንቀጥለው ነው የሚሆነው በእኛ በኩል። ሁለተኛ ደግሞ ከሌሎች መስሪያ ቤቶች ጋር በቅንጅት መፈታት ያለባቸው የንግዱን ዘርፍ ስራ የሚያሳልጡ እንቅስቃሴውን የሚያሳልጡ ከክልሎችም ጋር ሊሆን ይችላል፣ ከሌሎች ሴክተሮችም ጋር ሊሆን ይችላል፣ በጋራ በመቀናጀት ይሄ ክልል ወደ ቀደመው ሰላማዊ የንግድ የኢኮኖሚ እንቅስቃሴ እንዲገባ የበኩላችንን ድርሻ እንጫወታለን የሚል ጽኑ እምነት አለን። በትግራይ ጊዜያዊ አስተዳደር የካቢኔው የኢኮኖሚ ሽግግር ሴክሬታሪያት አቶ በየነ ምክሩ በበኩላቸው በትግራይ ያለው የንግድ እንቅስቃሴ ወደ ቀድሞ ለመመለስ ከተፈለገ ሰላም መሆኑ ብቻ በቂ አይደለም፣ ንግድና ቀጠናዊ ትስስር ሚኒስተር ቀደም ብለው የጀመሩት እንቅስቃሴ በማጠናከር የሚያደርጉትን ጥረት አጠናክረው ሊቀጥሉበት ይገባል ብለዋል። ሰላም ሽግግር ተጀምሯል። ሰላም ብቻውን ግን በቂ ቅድመ ሁኔታ አይደለም መልሶ ግንባታ። ብዙ የተዛቡ ነገሮች ስላሉ እነሱን ማስተካከል ያስፈልጋል። እነሱን ካስተካከልን ብቻ ነው የመልሶ ግንባታ ስራ ማጠናከርና ማሳካት የሚቻለው። ንግድና ቀጠናዊ ትስስር ሚኒስተር በተለይ እነሱ እዚህ ስላሉ ብቻ ሳይሆን እነሱም እንዳሉት እኛም እንደምናውቀው ከመጀመሪያ ጀምረው ለሁለተኛ ጊዜ ነው አሁን የመጡት። ከመጀመሪያ ጀምረው የተለያየ ነገሮች ወደ ትግራይ ለመላክ ማንንም ሳይጠብቁ ስራውን የጀመሩት ናቸው። አሁንም የነሱ ብቻ ተብሎ የተሰጣቸው ስራ ሳይሆን ከሌሎች አካላትም ጋር በጋራ ይሄንን ችግር በመፍታት ላይ ይገኛሉ። ይህንን ጥረታቸው ወደፊትም እንዲቀጥል ጥሪዬን አቀርባለሁ። በመድረኩ ከተሳታፊዎች በርካታ ጥያቄዎች ተነስተው ምላሽ የተሰጠበት ሲሆን የትግራይ ጊዜያዊ አስተዳደር ከንግድና ዘርፍ ማህበራት ምክር ቤት ችግሮችን ለመፍታትና መልሶ ለመገንባት በሚደረገው ጥረት ከፌደራል መንግስት በጋራ እንደሚሰሩም በመድረኩ ተገልጿል።